የናሁ ቴሌቪዥን ተከታታዮች እንደምን አላችሁ? ዛሬ አንድ አንጋፋ ጥቁር እንግዳ ይዤላችሁ ቀርቤያለሁ። የካቲት አብዮት 50ኛ ዓመት ምክንያትን በማድረግ በተከታታይ በማደርገው ቃለ ምልልስ ውስጥ ምናልባት አብዛኛውን ጊዜ ከኢህአፓ አካባቢና ከተማሪው ንቅናቄ ውጪ አልወጣሁም ነበር። ዛሬ አንድ ታላቅ ጉምቱ በኢትዮጵያ ፖለቲካ ውስጥ በተለይም በአውሮፓ ከፍተኛ ተሳትፎ ከነበራቸው ኢትዮጵያዊ ምሁር ጋራ ቃለ ምልልስ አደርጋለሁ። እኚህ ጥቁር እንግዳዬ ዶክተር ያየህራድ ቅጣው ይታጠቁ ይባላሉ። ዶክተር ያየህራድ ቅጣው ይታጠቁ የአዲስ አበባ ልጅ ናቸው። አርበኞች አካባቢ ተወልደው ያደጉ፣ ዊንጌት የተማሩ፣ አርበኞች ትምህርት ቤትም የተማሩ፣ አዲስ አበባ ዩኒቨርሲቲ ኮሌጅ ከሁለተኛ ዓመት በኋላ ያው በባህር ኃይል ኮሌጅ ስም በተገኘ ስኮላርሺፕ ፈረንሳይ ሀገር ሄደው የተማሩ ናቸው። ዶክተር ያየህራድ ቅጣው የመጀመሪያ የኢትዮጵያ ከፍተኛ ትምህርት ኮሚሽን ኮሚሽነር እንዲሁም የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት በሚኒስትር ማዕረግ ዋና ኃላፊና የትምህርት ሚኒስትር ነበሩ። ዶክተር ያየህራድ ቅጣው ውድ ጊዜዎትን ሰውተው ይህንን ቃለ ምልልስ ለማድረግ በመፍቀዶ በፕሮግራሞች ተከታታዮቻችን በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በራሴ ስም ከፍተኛ ምስጋናዬን አቀርብልዎታለሁ። የማመሰግነው እኔ እድሉን ስለሰጣችሁ ሀሳቤን ለመግለጽ በጣም አመሰግናለሁ። እስቲ እንግዲህ ከውቅያኖስ እንደው በጭልፋ በሚመስል መንገድ ነው እንግዲህ ከአብዮቱ እንኳን ከፈነዳ እሳቸው ሚኒስትር ሆነው እንኳን የመጨረሻውን ኃላፊነት ከለቀቁ 30 ዓመት በላይ ሆኖታል። የ50 ዓመት ተሞክሯቸውን ለመግለጽ ያክል አሁን በግል ኮንሰልታንት አማካሪ ናቸው። በተለይም በጤናው ልማት አካባቢ የሜዲካል ዶክተር ናቸው። ከኤኮል ሳንቴ ናቫሌ ኤንድ ፋክልቲ ኦፍ ሜዲሲን ቦርዶ፣ ሳንቴ ፐብሊክ ሬኔ ፍራንስ በደንብ ካልጠራሁትና ካበላሸሁት ቀናኢ ፈረንሳዮችን እንደማበሳጭ በመገመት እርሶን ጨምሬ ይቅርታ እየጠየቅኩ እንግዲህ ዶክተር ያየህራድ ከመንግስታዊ ኃላፊነታቸው በተጨማሪ በኢትዮጵያ ሕክምና አሶሲሽን ያለፈው ከዚህ በፊት አቃቤ ነዋይ ነበሩ። በኢትዮጵያ የጤና አጠባበቅ ማህበርም እንደዚሁ የኤግዚኪቲቭ ቦርድ አባል ነበሩ። የኢትዮጵያ ሕክምና ባለሙያዎች ማህበርም ፕሬዚዳንት ሆነው አገልግለዋል። የኢትዮጵያ አካዳሚ ኦፍ ሳይንስም እንደዚሁ ፌሎ ናቸው። የዓለም ጤና ጥበቃ ድርጅት የጃክ ፓሪስ ፋውንዴሽን ሜዳል በምርምርና ለማህበራዊ መድኃኒት ላይ ባለ ሽልማት አግኝተዋል። የኢትዮጵያ ጤና አጠባበቅ ማህበርም እንዲሁ ሰርተፊኬት ኦፍ ሜሪት አላቸው። በፐብሊክ ሄልዝ ሰርቪስ አዋርድ አላቸው። አዲስ አበባ ዩኒቨርሲቲ ሰርተፊኬት ኦፍ ሪኮግኒሽን ኤንድ ጎልድ ሜዳል ፎር ኤክሰፕሽናል ኮንትሪቢሽን ኢን አካደሚክ ሰርቪስ እንደዚሁም በተለያዩ የልማት መስፋፊያ ነገሮች ላይ የኢትዮጵያ ሕክምና ማህበር ሰርተፍኬት ኦፍ ሪኮግኒሽን አላቸው። ከተለያዩ አዲስ አበባ ዩኒቨርሲቲም ከአገር ውስጥም ከውጭም ከፍተኛ እውቅና የተከበረ ሽልማቶች አላቸው። ያስገረመኝ እና ያልጠበቅኩት ዶክተር ያየህራድ ቅጣው እንግዲህ በ1972 ዓ ም የኢትዮጵያ ኦሎምፒክ ቲም ሙኒክ ላይ ሲሳተፍ አብረው ነበሩ። ከሞስኮ ኦሎምፒክም በ1980 ነበሩ። የህክምና ኮሚቴ የአፍሪካን ፉትቦል ኮንፌዴሬሽንም ከ1972 እስከ 1990 አባል ነበሩ። የህክምና ኮሚቴ የፊፋ ከ1980 ጀምሮ እንዲሁም በዋና አዘጋጅነት ኢንተርናሽናል ጆርናል ኦፍ ኤፍጂኤም ኤንድ አዘር ሃርምፉል ትራዲሽናል ፕራክቲስም እንደዚሁ በጣም ፈርጀ ሰፊ የሆነ ፕሮግራም ውስጥ ያሉ ነው። የበጎ ሰው ሽልማትም ተጠቅሷል፣ ተሸልመዋል። ይሄ ሁሉ እንግዲህ ምናልባት ለወደፊት የዛን ዘመን ታሪክ ሊያጠኑ ለሚፈልጉ ተማሪዎች እና ወጣቶች እንዲሁ በአንድ ደረጃ በተደራጀ መንገድ ከዚህ ፕሮግራም ላይ ማግኘት እንዲችሉ የተደረገ ጥረት ነው። ዶክተር ያየህራድ እስኪ ዶክተር ያየህራድ ቅጣው ማን ናቸው በሚል ጥያቄ እንጀምር። አስቸጋሪ ጥያቄ ነው። እንግዲህ ማነው ያየህራድ? አስቸጋሪ ነው። ረጅም ዘመን የኖረ ብዙ ቦታዎች ለመሳተፍ ፈልጎ አልፈለግም ሆነ ለመሳተፍ እድል ያጋጥመው በአግባቡ ተጠቅሞበታል ወይ የሚለው መጠየቅ የሚገባው ግን በእውነት
በመታገል ጥሩ ቤተሰብ ውስጥ ተወልጄ በጥሩ አድጌ ጥሩ ተምሬ በጥሩ ጥሩ ቦታዎች እንደኔ የቆየውና በተወሰነ ደረጃ ቢሆን አስተዋጽኦ አድርጌያለሁ ብዬ አምናለሁ። የጠየቀ ጥያቄ ከባድ ስለሆነ ማንነቴን ባጭሩ ይህን ይመስላል። እሺ ናቸው። ትክክል ነው፣ መልሰውልኛል። እንግዲህ እቤት ውስጥ በህይወት ታሪኮትን ለማጥናት ለመፈተሽ ለዚህ ቃለ ምልልስ ስዘጋጅ ዶክተር ያየር አድቅጣው አንቺ እየተባሉ ያደጉ ለሰባት ዓመት ከቤት ያልወጡ እና ክብርት እናቶ ወንድ ልጅ ይሞትባቸው ስለነበር በልዩ እንክብካቤ ነው ያደጉት። እስቲ ያንን ህይወት ያስታውሱታል? እንግዲህ እንዳልከው ስወለድ በቤተሰባችን ወንድ አይወጣም ነበር እና ስወለድ ስላላቀስኩ ወደ ጎን ተጥዬ እናቴ ሲንከባከቡ ነበር። እሷ ሞቶም እንደሆን ቅበሩ ስትል እህቴ አይታ አረ ይንቀሳቀሳል ትላለች እና ክርታሱን ሲያነሱልኝ ማልቀስ ጀመርኩ። የክርታስ ልጅ ነዎት? የክርታስ ልጅ ነዎት? ስወለድ ተሸፍኜ ነበር በክርታሱ እና እድለኛ የሆኑት ለዚህ ነው ማለት ነው። ስለዚህ ሲገለጥ ሞቷል ተብዬ ነበር። የለም አላለቀስኩማ። ሲነሳ አለቀስኩ። ቃላን ሊወጣ ስለነበረ ምናልባት ቃላንንም አባርሬ ይሆናል በለቅሶ ምናልባት ከዛ በኋላ እንደምታውቁ ወንዶች አሉ ነበር። በእውነት ይህን የምናገረው ያለፍንበትን ነገሮች ነገር ለማሳመር ሳይሆን ያለፍንበትን ነገሮች እና ትምህርት ሊኖራቸው ይችላል በማለት አንደኛ፣ ምን ያህል ቤተሰብ በልጆች በኩል ጭንቀት ሊኖርበት እንዳለ፣ ሁለተኛ ማደግ በዛን ጊዜ አሁን የህፃናት ሞት 67 ደረሰ፣ ከዛ በታች እንቀንሳለን፣ ከሺ 67 ደረሰ፣ ከዛ በታች እንቀንሳለን ብለን በምንጣጣርበት ጊዜ ያኔ እንግዲህ 200 300 የሚሞትበት የነበረ ጊዜ ነው እና ለማንኛውም ከሞት እንድንጠበቅ ተብሎ ቀሚስ ለብሼ ጥቁር ቀሚስ ለብሼ ማምቱ ተብዬ ነው ያለ እና ጥቁር መሆኑ ልዩ ትርጉም አለው? ለምን ጥቁር ቀሚስ ለበሱ? ጥቁር መሆኑ አይን እንዳልገባ ነው ዋናው። አይን እንዳልገባ ነው። እንደምታውቀው በዛን ጊዜ ብዙ አይኖች የሚጠረጠሩ አይኖች ነበሩ። እንደ ቦታው እና እንደ በጣም ብዙ ሁሉም ቦታ ቢመጣ ስላለ እንግዲህ እንደምጠረጥረው አሁን እንደምተረጉመው አይን እንዳልገባን አይን እንዳይበላኝ የሚለውን ልተወው እና አንዱ እሱ ዋናው። ግን ወንድ በተለይ በእኛ ቤት ውስጥ ወንዶች አልተረፉም ነበር እና እንዲተርፍ የሚደረገው ጥረት ነበር። ይሄ ሆኖ ግን እኔ ወንድነትን አልዘነጋሁም ማለት ይቻላል። ያችን ቀሚሴን ሰብስቤ እስከ 7 ዓመቴ ድረስ በቅጠል ጨምቀን እንዲህ አድርገን ጥብጥብ ጨዋት ነበር። በኋላ ኳስ ተጫዋች ሆንኩ በሱ ምክንያት መልስ። አይ ጥሩ ነው፣ አመሰግናለሁ። እንግዲህ ወደ አርበኞች ትምህርት ቤት ልውሰዶ፣ በትምህርታቸው ጎበዝ ከነበሩ ተማሪዎች አንዱ ነበሩ። ምንም ቆየት ብለው ወደ ትምህርት ቤት ቢሄዱም የአርበኞች ትምህርት ቤት ቆይታው ምን ይመስል ነበር? የሚገርመው መጀመሪያ የገባሁት ፊትለፊታችን ባለው ልክ መንገዱን አቋርጦ ራስ ተወስቶ ፊትለፊት የተወለድኩት ጎኑ እንደምታሳቱ ሱዚሽ ሚሽን የሚባል አለ። እዛ ነበር የገባሁት። 2 ዓመት እንደተማርኩና ወደ 3ኛ ክፍል ሲዘዋወር አንድ በጣም የሚገርፉ አስተማሪ ስለነበሩ እናቴ እንደው ስበሳጭ አይታ አይ ይዘዋር ተባለና አንድ ሩቅ ተብሎ የነበረው አንድ 300 ሜትር የሚርቀው አርበኞች ትምህርት ቤት ሄዱ። አሁን አባቴ ወስዶ ኪፐር የሚባል የታወቀ ከኔ የበለጠ የተመለጠ ጠቅላላውን መላጣ የሆነ እንትን ነበረ። እሱ ፈተነኝና አንደኛ ክፍል ቢገባ ይሻላል። እሺ ብለን አንደኛ ክፍል እንግዲህ ተመልከት። ትምህርት ቤት የገባሁት በ8 ዓመቴ ነው። 2 ዓመት ከተማርኩ በኋላ በ10 ዓመቴ እንደገና አንደኛ ክፍል ወደ አንደኛ ክፍል መጡ። ይህ ጥሩነቱ ደህና ተማሪ ስለነበርኩ በዚያው ዓመት ድርብ ሽግግር የሚባል ደብል ፕሮሞሽን ደብል ፕሮሞሽን ነበር። በሱ ምክንያት በ48 አርበኞችን ጭምር ጥሩ ተማሪ ተብዬ በጣም በደንብ ደግሞ ጨረስኩ። ከዛ
እንግዲህ አርበኞች በእውነት በጣም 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 አስተማሪነት ጥሩ ጊዜ ያሳለፉ። በተለይ ሚስተር ቲፐር የሚገርም አይነት ሰው ነበር። አንደኛ ተፈጥሮን አድናቂ ነው። እኛን ይዞ በሁለት ሳምንት አንድ ጊዜ ከፍ ከፍ ያለ ትምህርት ክፍል ያሉት ልጆች ይዞ በእግሩ እንጦጦ በየቦታው ሙሉ ድረስ ነው ነበር። ለምሳሌ ዋሻ ጊዮርጊስን፣ ዋሻ ሚካኤልን ዋሻ ሚካኤል ሚካኤል ዋሻ ሚካኤል በእውነት ብዙ ሰው አውቀውም፣ ግን ልክ እንደ በዛን ያለው ማወዳደር አይደለም። እንደ ላሊበላ ቅርሶች ኦፈር ለማንኛውም በሰፊው በጥንታዊነት ከሚጠቀስ አዲስ አበባ ውስጥ ካለ ቦታም አንዱ ነው። አሁን ታዋቂ ሆኗል። ያኔ ግን ማንም ያውቀዋል ብዙ ይህን ያህል አይወራለትም እና እንዳሁ እንዴት እንደቀረጠ ለማሳየት ነው እና ቲፐር ሲሄድ ደግሞ አማርኛ ይችላል በነገራችን ላይ እና ከተወሰነ አንድ እኩል ሰዓት ከሄድን በኋላ ልጆች ድሮ ድሮ በእንግሊዝ ሀገር ሲሉ ቲፐር ደከመው እንላለን። ቆመን እንሰማለን። ደህና አድርጎ ብዙ ተረት። ስለዚህ ጥሩ አድርጎ ቀርሶናል። በእሱ ብቻ ሳይሆን ወጨጫ ደግሞ ወጨጫ አፄ ወጨጫ ሚኒሊክ ማርያም በአዲስ አበባ ምዕራብ በኩል አፄ ሚኒሊክ ያስጠበቁት የተፈጥሮ ጫካ ነው እና እዛ ይዞን ሄድ ነበር እና ሞግሌ ወጨጫ ዋናው ተራራው ጋር እንሄዳለን። ዋሻ ዋታ ዳለች የሚባል አንድ የአካባቢው ጠንቋ የሚኖሩበት እንትን ነበረ። እዛ እንሄዳለን እና ሐሙስ ሐሙስ እዛ የምንሄደው ወጨጫ ስንሄድ ማለት ነው። እና በየጊዜው አንዱ ትልቁ ተግባር አድርገን የምናደርገው ይሄ ቃጭሎች ምች የተሰቀሉ አሉ፣ ጠንቋውን ለማክበር እኛ ያንን እናወርዳለን። እነዚህ ተቀሰፉ እየተባለ ግን ሳንቀሰፍ ይኸው እስካሁን ደርስ። ይኸው እስካሁን እዚህ ደርሰዋል። መልእክት ምንድነው? በሁለት በአንደኛ ደረጃ እንኳን ተማሪን እንዴት አድርጎ መቅረጽ እንደሚቻል ትልቅ ምሳሌ ነበር ማለት ነው። በመደበኛው ትምህርት ብቻ ሳይሆን በልዩ ልዩ ተሳትፎች በኤክስትራ ከሪኩላር አክቲቪቲ እናንተን ያሳትፍ ነበር። ይሄ ግለሰብ ካልተሳሳትኩ እንግሊዛዊ ነው፣ ለኢትዮጵያም ተዋግቷል ይመስለኛል። እንግዲህ አብዛኛዎቹ እንደምናውቀው እንግሊዝ በኋላም ዊንጌት ሄድ ያገኘኋቸው አስተማሪዎች በሁለተኛው ዓለም ጦርነት ጊዜ የተዋጉ ናቸው። የተዋግተው ተሳትፈው ቲፐር በመደበኛ ተሳትፈው ምን እንደነበር አላውቅም፣ ግን ያለ ጥርጥር እዚህ ሀገር የመጣው ከጦርነቱ ጋር በተያያዘ ምን ነው። ዋናው ትልቁ ነገር ግን በጣም በጣም ኢትዮጵያን የሚወድ ሰው ተማሪዎችን ለማድረግ ፈልግ። ለምሳሌ ጠዋት ጠዋት ደሙን ያፈሰሰው ብለን ሰልፍ ተሰልፈን ሰንደቅ ዓላማችን ይወጠን፣ እዛ በኋላ ትናደርጋለን። ቲፐር ያኔ ወደ 300 ነው የምንሆኑ ተማሪዎቹ፣ አንድ በአንድ ስማችን ያውቅ ነበር። የአየር አስተማሪ ቆርጫ እንዲህ እንዲህ ያልክ እንደሆነ አስተማሪ ቆርጫ ነው ይላል። ከኮንዳክት ከስነ ምግባር ከግብረ ገብ ትምህርት ላይ ካለው ከመቶ የስነ ምግባር እንትን ነበረን። አስግማ ቆርጫ ያበዛ እንደሆነ ወስዶ እንዴት ያለች አድሞ የነበረችው ከቀርከሃ የተሰራች አስር ቀጥ ያለ እንደሆነ ራሱ ደህና አድርጎ የተበትበን ነበር እና ለማንኛውም በእውነት በጣም ጥሩ የሆነ ጊዜ አሳልፍ ወጥቼ ያለው አገኞች ማለት ነው። ከዛ በኋላ የትምህርት ህይወቶ ቀጠለና ወደ ጀነራል ዊንጌት ትምህርት ቤት ገቡ። ጀነራል ዊንጌት ትምህርት ቤት እንዴት ገቡ? ተወዳድረው አልፈው? በእኛ ጊዜ ምደባ የሚደረገው ስምንተኛ ክፍል እንደተፈተን አካደሚ ብልጡ ወደፊት ትምህርት ከፍተኛ ትምህርት መማር እፈልጋለሁ ምናምን የሚሉት አካዳሚ የሚል ምርጫ ነው የሚያደርጉት። ሌሎች እንደ ፍላጎታቸው ኮሜርስ፣ ተግባረ ዕድ፣ ግብርና የነበሩት ያንን የነበረውን መራጮች እኔና እድሜ ዝቅ ያለው እኛ ክፍል ውስጥ በነገራችን ላይ 16 ብቻ ነበር ስምንተኛ ክፍል ስንፈት። እዛ ውስጥ እንዲህ ከጦርነቱ በኋላ ስለነበረ
ጋሸን ብላቸው የነበሩ ነበር። እነሱ ይበልጡ ወደ ኮሜርሱ ወደ ምኑ ያደላሉ። እኛ አካደሚ መመረጥ አራት አራቱ ምደባ ሲመጣ ቅድስት ስላሴ ተመድባቸዋል። ቅድስት ስላሴ ተመድባቸዋል ሲባል እኛ ቄስ መሆን አልፈልግም ብለን አጭር ላርገውና ብዙ ወዲህ ወዲያ ውጣ ብዙ እንትን አደረገ። ከዛ በኋላ የቅድስት ስላሴ ማዳሪ ነው እና ትምህርት ሚኒስትሩም አይ በጭራሽ እናንተ ምንም ለእንደበል ሌላው መደበኛው ትምህርት ቤት ነው ብዙም ቢያዝም ብዙ ሰልፍ ስናበዛ ከትምህርት መቅረት ስናበረግ እንጌት ትምህርት ቤት 20 ቦታ አለና እንዲህ ወደ 100 ሳንሆን ቅድስት ስላሴ 20 ቦታ አለና 20 ከወሰደ ወሰዳችሁ አለ። እዛ ዋን ይር ኮርስ የአንድ ዓመት መምህራን ትምህርት ስልጠና ወስዳችሁ አስተማሪ ይሆናል ይባላል። የደፈረ እንግዲህ ከ20 ውስጥ እመደባለሁ ብሎ ገባና ወደ 30 እንደዚህ የምንሆን እድሉን እንሞክራለን አለ። ለምሳሌ ከኛ ትምህርት ቤት ከ40 ትምህርት ቤት አራት ነበር ቅድስት ስላሴ የተመደብ ነው። ሁለታችን ስንል ሌላው ጎመን በጤና ብሎ ቀርተው ነበርና በኋላ ምርጫ ሲደረግ ሄዶ ተመረጠ። ዳይሬክተሩ መጥቷል እየመረጠ ነው ተባለ። ሄደ ተሰልፈ ነበር። ምርጫው ተደርጎ ሲያልቅ እኔ አልተመረ በኋላ ዘበኛውን ገብቼ ገብቼ ይሄ ሊሆን አይችልም እኔ ላለመረጥ አልችልም ብላል። ሰውየው ማን አስገባው እና መካከል የተቀመጠ በሆነት ባለ የድለን መንገድ የከፈተ ሰው ማለት ይቻላል። እና ማን ያስገባው አለ እና ተቆጥቶ ዘበኛው ላስወጣኝ ሲሞክር ማንም ስም ይመስለኝ ያዊሄራል እንዲህ ያለ ስም አየን አይመስለኝ ብለው ፊቱ ያለውን ወረቀት ገልበጥ ገልበጥ ሲያደርግ እውነትም አይነት ስም የለም። ቀደም ሲል ከአባቴ ጋር ሄጄ ሚኒስትሩ ጋር አቤቱታ አቅርበን እሳቸው ያኔ አቶ ከበደ ሚካኤል ነበሩ። ከአባቴ ጋር እኮ የሚደረገው በፖ ነው እና በፖ ጥሩ ፖ ስላመጣ ነው እንትን ያለው ፈረንሳይኛ መሆኑን ነጥብ ለማለት ስላመጣ ነው እነሱ ፈረንሳይኛ ስለሚችሉ ነው እና ግድልዎት ምንም ቄስ የሚያደርግ አይደለም እንደሌላው እንትን ነው ብለው ይቆሙ ነበር። ለካ ያን ጊዜ ወጥቶ እንትኔ ወረቀቴ እሳቸው ጋር ቀርቶ ነበር። የት ነው ብሎ አፈልገው ሲያመጡት ያይና ይህን እንኳን አያልፈውም ነበር ብሎ ይሰጠኝና ሄዳል። እንደዚህ ነው እንግዲህ የገባሁት ለማለት ነው በእውነት። በጣም የሚገርም እድል ነው እንግዲህ ከአመጣጥዎት ጀምሮ ነው። ውንጌት እስቲ በእርሶ ዘመን የነበሩ የሚያስታውሷቸው የእርሶ ኮንቴምፖራሪ ዘመነኞች እነማን ነበሩ? ጓደኞቹ በክፍል በመኝታ በጣም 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 ብዙ ናቸው። እኛ ውንጌት አንዱ ልዩ የሚያደርገን የቴክስ ግሩፕ የሚባል ነበር። ውንጌት እንደሚታወቀው በጣም ስነስርዓት ያለው ትምህርቱ ግን በጣም ስነስርዓት ይበዛ ነበር። ሁሉ ነገር በደወሉ በደወል ትነሳለህ፣ በደወል ተሰልፈህ ቁርስን ትበላለህ፣ ሰልፉ ላይ ትንሽ ዘነፍ ያደረክ እንደሆነ ትቀጣለህ፣ ወዘተረፈ ብቻ ይሄንን በመቋቋምና የእንግሊዞቹን እንደው እኛ በመሰለን አግባብ ያልሆነ ተጽዕኖ ለመቋቋም አንድ ቡድን ያቋቋም ተማሪ ሌሎች ቴክሶች ምና እኛ አማተርስ ክለብ ነበር የሚለው ለየት ያለ እንትን ስነ ስርዓት በማክበር በኩል እንትን አልነበርንም። አሁን እንግዲህ በቴክስ እንኳን ያለውን የጠየቀኝ ጓደኞች ብሉት መዓት መጥቀስ ይቻላል፣ ግን ምናልባት በአደባባይ የሚታወቁትን ብቻ ለመጥቀስ ታምራት ከበደ፣ ነገደ ጎበዜ፣ የወንድሙ ያቱ ጎበዜ፣ ሌሎች በጣም በጣም እንትሆኑ ነበር በአደባባይ እንደው የሚታወቁ አብረው ጉብኘት የነበሩ ደግሞ አሁን እንግዲህ ብዙ መድረክ ላይ የሚወጡት ኃይሌ ፊዳ፣ ገበዮ ፈሪሳ፣ አረጉ በዛብህ፣ አይ ስንቱ ነው እንግዲህ እነማናቶች ለማለት ነው። እንግዲህ ያ ዊንጌት የኢትዮጵያ የኤሊት ትምህርት ቤት ነው፣ ኤሊት ስኩል ነው። በጣም ብዙ በኢትዮጵያ አብዮት በቀዳማዊ ኃይለ ሥላሴ መንግስት ላይ በተደረገ አመፅ ለለውጥ በተደረጉ ሂደቶች ውስጥ ሁነኛ ተሳትፎ አላቸው ከሚባሉት ከአዲስ አበባ ትምህርት ቤቶች አንዱ ጀነራል ዊንጌት ትምህርት ቤት ነው። ተፈሪ መኮንን እና ቀሃስ ያኔ ኮተቤ ነው። የደሴው ደግሞ ወይዘሮ ስህን ትምህርት ቤትም እንደዚሁ ይጠቀሳል። የሐረር መድኃኔዓለምም ይጠቀሳል። ከዊንጌት በኋላ ማትሪኩሌሽን አለፉ። ከዛ ወደ
ዩኒቨርሲቲ ኮሌጅ መጡ ወይንስ ከዛ በፊት ምልመላ ይደረግ ነበር? ጎበዝ ተማሪ ወደ ሀረር ጦር አካዳሚ ወደዛ ለመመልመል ተሞክሮ ነበር? እንግዲህ ሙንጌት ሆኜ በጣም ጎበዝ ከሚባሉት ተማሪዎች ነበር። እንዲያውም ብዙ ሳያጠኑ ጥሩ ውጤት ከሚያመጡ ከሚባለው በእውነት አብረን የምንማረው ደግሞ በጣም ጎበዝ ጎበዝ ተማሪዎች ስለነበሩ እዛ ውስጥ ለመሰለፍ ቀላል አልነበረም እና ሙንጌት በጥሩ ሁኔታ ሁልጊዜም ከፍተኛ ዋና ተወዳዳሪዎች ውስጥ ሆኜ ነው ያለበት። ሁለተኛ ደረጃ መልቀቂያ ፈተና ሲወሰድ መፎከር እንዳይመስልብኝ እንጂ በኢትዮጵያ ላይ ግሬት ዲስቲንክሽን 4A በማግኘት ብቻዬን ነው። ሌሎች ሶስት ሰዎች ከውንጌት ዲስቲንክሽን ዝርዝር ውስጥ የገባሁ ነው ብቻ ነበር እንዳልኩ ግሬት ዲስቲንክሽን። ሌሎች ሶስት ከቅድም ከጠቀስካቸው ተፈሪ መኮንን፣ ቀዳማዊ ኃይለ ሥላሴ ወዘተርፈ ሶስት ልጆች ዲስቲንክሽን በጥሩ ሁኔታ ነው ያለፍኩት ማለት ነው። ግን የቀዳማዊ የሚገርመው ኃይለ ሥላሴን የወርቅ ሰዓት ተሸላሚ ነበሩ። አዎ፣ በዚህ ምክንያት የወርቅ ሰዓት ተሸላሚ ያለው እና በነገራችን ላይ በብዙ ከአርበኞች ጀምሮ ብዙ ጊዜ አፄ ኃይለ ሥላሴ ጋር ይህን መጽሐፍ ተሸላሚ ያለ ብዙ ጊዜ አንደኛ ወጣ ሲሉ ነበር እንዳልኩ ውንጌትም በየአመቱ ከተሸለመው አራት ክፍል ነበርን። በኋላ ላይ እሱ ወደ ሶስት ወደ አስራ አንደኛ ሁለተኛ ክፍል ስንደርስ ወደ ሶስት ወረደ። ከእያንዳንዱ ክፍል አንደኛ የሚወጣው አፄ ኃይለ ሥላሴ ጋር ሄዶ ይሸለም ነበር እና በየአመቱ ተሸላሚ ነበር። አንድ ጊዜ እንደውም አይ ጥሩ አልሰራሁም ብዬ ዘጠነኛ ክፍል እንደጀመር ሁለቱም ተርም አንደኛ ነበርኩ። ሶስተኛው ተርም መጨረሻው ላይ በአመት አንድ ጊዜ እንግዲህ የመጨረሻው ተርም ላይ ሸለመው። አሁን ጥሩ አልሰራሁም ብዬ ወደ ጅማ ዘመዶች ስለነበሩ ጅማ ሄጄ ለካ በአንደኛ ወጥቼ ያለው ሌላ ልጅ ሄዶ ተቀብሎልኛል። እንደው ነገር ለማሳመር ነው ያ አጋጣሚ። ኦኬ ማንኛው አስራ ሁለተኛ ክፍል እንደተፈተን መጀመሪያ አካደሚ ትምህርት አለ የሐረር አካዳሚ አንድ ጊዜ የሐረር ጦር አካዳሚ የሐረር ጦር አካዳሚ በእውነት በጣም ጥሩ ጥሩ ሰዎች መርጦ ጥሩ ጥሩ ደረጃ ደርሷል። አሁን እንደው ስም ከኛ ጋር ከነበሩት ስም ጥራ ካልከኝ ለምሳሌ ዶክተር ጀኔራል ጋጋ ኦል ዶክተር የአጥንት ሐኪም የነበሩት ተቀጨ ባንትን ብዙ እንትን መጥራት ይቻላል። ለማንኛውም እኔ አልሄድም ነው ሀይሉ ለምሳሌ ጀነራል ዶክተር ጀነራል ሀይሉ ከፈለ በጣም የታወቀ ሐኪም በሕክምና ውስጥ ስሙ እንትን ያደረገ እነሱ ክላስሜቶች ነበሩ። እነሱ እሺ ብለው ሲሄዱ አልሄድም ነው። በኋላ እንደምንም ተለቀቁና እረፍት ጀ ደግሞ ስመለስ ባህር ኃይል ውስጥ አለ። ባህር ኃይል አሁንም እኔ ወታደርነት አልፈልግም ስል አባቴ እንደምታውቀው ጥሩ ግንኙነት ስለነበረው ኮሞዶር እስክንድር ጋር ያኔ ኮሞዶር ኮማንደር ነበሩ። ኮማንደር እስክንድር ኃላፊ ነበር። ኮማንደር እስክንድር ደስታ የአፄ ኃይለ ሥላሴ ልጅ መሆናቸው ሁሉ እንግዲህ እጃቸው ጋር ወስድ እኛ ሳይንቲስቶች ለማውጣት ነው በእኔ ይሁን ቦ በቃ በሚፈልገው መልክ እናወጣለን ሲሉ፣ አይ የአባቴ የሚሉን ታደርግ ይሻላል አለኝ። አይሆንም ብዬ አሁንም እንደገና ጅማ ሄድኩ። ጅማ ሄድኩ እና አንድ ወር ተቆጥቆ ቆየሁ። በኋላ ኮሌጅ እንድትገባ ተፈቅዶልሃል ተባልኩ፣ ገባሁ። ከዛ ኮሌጅ አንድ አመት ሁለተኛው አመት ሲደርስ ያኔ እንደምጠቆኛ እንግዲህ በ53 ነው ኮሌጅ ይገባል። 53 መስከረም ገብተን ኩዴታው የመንግስቱ ንዋይ ጀነራል መንግስቱ ንዋይ ኩዴታ በታህሳስ ይደረግ ሰልፍ ወጣን ምናል ምናል እና በመንግስት ይህን ያህል ብዙ በጥሩ አንታይም ነበርና ተመላላሾች ትሆናላችሁ ተብሎም ነበር። 30 ብር እየተከፈላችሁ ተመላላሾች ትሆናላችሁ ብሎ ነበር። ይሄ ሁሉ ስለነበረ ባህር ኃይል
ስኮላርሺፕ ቅድም አንተም አመልክተዋል። ስኮላርሺፕ አግኝቶልሃልና ሄደህ ፈረንሳይ ሀገር ሕክምና ትማራለች ሲሉ በደስታ ተቀበል። ምንም እንኳን የሳይንስ ፋክልቲ ግን እኛ እኮ ካናዳና አሜሪካ ልንልክን ተዘጋጅተናልና እዚህ ፊዚክስ አስተማር ልትሆን ይቅዳለ የሚልም ፈረንሳይ ሀገር እንደዚህ ሄዱና ተመድረ መጣሁ ላሉ ፈረንሳይ ሀገር። እስቲ ከዛ በፊት እንግዲህ በ1953 የመጀመሪያ ዓመት ዩኒቨርሲቲ ኮሌጅ ተማሪ እያሉ በተማሪ ንቅናቄ ውስጥ በግንባር ቀደም ከሚጠቀሱት ለምሳሌ አሁን አቶ ኢሳያስ አፈወርቄን፣ አቶ ዮሐንስ ስብሐቱ፣ ለኃይሌ ፊዳ የቀሩት እነ ብርሃነ መስቀል ረዳ የሚያስታውሷቸው በእርሶ ዘመን የነበሩ ተማሪዎች ነበሩ? እኔ በእውነት ዩኒቨርሲቲ ኮሌጅ ሆኜ ይህን ያህል በፖለቲካ ያን ጊዜ በአጠቃላይም ይህን ያህል የገነነ የፖለቲካ እንቅስቃሴ አልነበረም። አንዳንድ በዩኒቨርሲቲ ዩኒቨርሲቲ ኮሌጅ ነው የሚባለው ዩኒቨርሲቲ ኮሌጅ አመት የሚከበርበት አለ። ያኔ ላይ አንዳንድ ደፋር ልጆች ግጥም ያደርጋሉ። ለምሳሌ ድሃው ይናገራል የሚል ታምሩ ፈይሳ እንትናሉ ድሃው ጠቁማል ምናምን አልበለዚያ እንትን አልነበረም። ስለዚህ እኔ በእውነት ከፍተኛ የፖለቲካ ተሳትፎም አልነበረኝም፣ ንቃቱም አልነበረኝም ማለት ይቻላል። ፈረንሳይ ሀገር ሲሄድ ልክ ከኩዴታው በኋላ 54 ዓመተ ምህረት የተማሪዎች ፕሬዚዳንት ምርጫ ሲደረግ ገበየሁ ፈሪሳ ነበረ እንትኙ እሱ ያኔ ትንሽ እንደው ገፋ አደረገ የምንለው ሊበራል የሆነ እንትን ምጣ መንግስት ምጣ ኢኮኖሚው እንትንብል የሚል አይነት ነበር። ለሱ የውንጌት ልጅም ስለነበር እንደው እንቅስቃሴው ላይ ለመደገፍ ሙከራ ያደርጋል እንጂ በቃ ምንም በእውነት በፖለቲካ በኩል ድንግል ነበርኩ ማለት ይቻላል። ብዙም ነገር አላውቅም ነበር ለፈረንሳይ ሀገር ፈረንሳይ ሀገር ቦርዶ ሄዱ። ብቸኛ ኢትዮጵያዊ እና እንግዲህ ጥቁር ነበሩ መሰለኝ። እና ያንን አንድ ዓመት እንዴት ነበረ ብቸኝነቱ ያሳለፉት ህይወት? ከዛስ የወደፊት የትግል አጋሮችን እንዴት አገኟቸው? አዎ እንግዲህ እንዳልኩ እንደተባለው ቦርዶ ሄድኩት። ቦርዶ ሲነስ ማንም ኢትዮጵያዊ የሚባል የለበት ጠቅላላ። ሁለተኛ እኔ ዊንጌት ፈረንሳይኛ ተምሬያለሁ። ፈተናዎቹንም ማትሪክ ጀምሮ ጨምሮ አልፌያለሁ፣ ግን ደግሞ 2 ዓመት ትችያለሁ። ስለዚህ በእውነት ፈረንሳይኛ በጣም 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 ደካማ ነበር ማለት ይችላል። ቀጥታ ግን የሕክምና ፋክልቲ ነው የገባው፣ ሕክምና ትምህርት ነው የገባው እና የመጀመሪያው 6 ወሮች በተለይ በዛን ጊዜ የትምህርት ለውጥ ሪፎርም ተደርጎ የደብረ የሚባል ከ7 ዓመት ወደ 6 ዓመት ወር ነበር እና የመጀመሪያው ዓመት መደበኛ ትምህርት ቤት ፊዚክስ፣ ኬሚስትሪ እና ባዮሎጂ ኮመን ኮርሶች ማለት ነው። ድሮ ዓመት የሚወስደው በ6 ወር የሚያስተምሩበት ጊዜ ነበር። እኔ በልበታ ፈረንሰኛ ቋንቋዬ ጭራሽ መከታተል በጣም በጣም ችግር ነበር። ጥሩነቱም ከትምህርት ቤት ውስጥ አብራቸው ማድረግ ነበረው። አራት በአንድ ክፍል ውስጥ አራት ሚሉ በጣም ጎበዝ ጎበዝ እና ጥሩ ልጆች ስለነበሩ ፈረንሳዮች ናቸው። ማስታወሻቸውን ይሰጡኛል። ሌሊት ገለብጥ አድራለሁ። ጠዋት የማይገባኝን ትምህርት ሄጄ እተማለሁ። ግን ቀስ በቀስ እንደምንም ጆሮዬም ተከፈተ። ምን አለ የሚገርመው፣ በ6ኛው ወር ፈተና ተደርጎ በጣም ብዙ ልጆች ወድቀው አለፈ ከተባሉ ውስጥ ነው የተገኘ እና በእውነት ከፍተኛ መደቅ። ምክንያቱም ምን ሊያደርግ መጣ የሚል ብዙ ነበር። ይሄ ሰው ምን ለማድረግ ነው የላኩት የሚሉት እና አለፍኩ። ለማንኛውም ከዛ በኋላ ትምህርት በእውነት በጥሩ ሁኔታ ማለፍ ይችላል። ይሄ ኢኮል ሳንቲናቫል ይባላል። የባህር ኃይል የጤና ትምህርት ቤት ማለት ነው እና እዛ ጎበዝ ጎበዝ ተማሪዎች ከአንድ እስከ ሶስት
አንደኛ የሆነው ሶስት ማያ ይደረግለታል፣ ሁለተኛው ሁለት፣ ሶስተኛው አንድ ይደረግለታል። እኔ ብዙውን ጊዜ ቢያንስ አንድ ማለቅ እያደረጉ ያለፍኩት። ስለዚህ በደህና ሁኔታ ያሳልፍ። እዛም ቢሆኑ ጥሩ ተማሪ፣ በጣም ጎበዝ ተማሪ ነበሩ። አቤት። እዛም ቢሆኑ በጣም ጎበዝ ተማሪ ነበሩ። አዎ፣ በመታደል ነው እንግዲህ። ከዛ በኋላ እንግዲህ ይሄ አመቱን ምንም ከጨረስኩ በኋላ ፓሪስ ይሄዳል። ፈረንሳይ ላሻሽል ብዬ ፓሪስ ይሄድና አሊያንስ ፍራንሴዝ ይመዘግባል። ተመዝጋቢ ምን የአንደኛ ዓመት ክፍል ከተመዝግ በኋላ ምንድን ነው የሚያስፈልግ እያለ ሲ ይመዘገባሉ። እንደ አጋጣሚ የሆነ ግን አንድ ጓደኛ ከሞስኮ እረፍት ይመጣል። እረፍት መጥቶ መጣ ይባላል። ማን ይባላል ጓደኛው? ያሱ ጎበዜ ይባላል። የዶክተር ነገደ ጎበዜ ወንድም። አዎ ወንጌትም አብረን ተመረናል። እንደ የመጣሁት እኮ የተማሪዎች ማህበር ስብሰባ ለመሳተፍ ነው እና የፈረንሳይኛውን ትምህርት ስትቼ ሄድኩ። ብቻ በዚህ እንግዲህ ለመጀመሪያ ጊዜ ከተማሪ ፖለቲካ ጋር ተዋወቅኩ። ብዙ ነገር ማለት ያኔ እንዳልኩ ከኩዴታው በኋላ ስለነበር እንደ አንድ ትዝ የሚለኝ አንድ ጥሩ ከትምህርት ሚኒስቴር የመጡ ለስታጅ ለአጭር ጊዜ ትምህርት የመጡ ሰው ነበሩ። አንድ የክቡር ዘበኛ ደግሞ በኩዴታው ጊዜ እንትን ብሎ አንድ ሻለቃ ነው ኮሎኔል የነበረ እዛ ስብሰባ ላይ ነበር እና ተሰዶ አፄ ኃይለስላሴን ይሄ ጎሪጥ አምላኪ ብሎ ንግግር ሲጀምር እንዴት ልጆችን በደህና ላሳድግበት ነው ተነስቶ ሲወጡ አስታውስ። ለማንኛውም በዛ ነው እንግዲህ ያን ጊዜ ተዋወቅ። እኔ ምንም እንደማላውቅ ተረዳሁ። ተማሪ ማህበር አንቀሳቃሾች ውስጥ ከበሮች ጋር ይሄ የምታነብ ያመጣ በኋላ ደግሞ ፓሪስ። ከዛ በኋላ ይሄው ስብሰባ የነበረው ሞንታርጂ የሚባል ወደ ስትራስቡርግ አጠገብ ያለ ከተማ ነበር። ከዛ ወደ ፓሪስ ተመልሰንም ተገናኝተን ይሄ የምታነብ ያመጣ ነበር ያነበብኩና በኋላ እንደ ዋና ተሳታፊ በዚህ ነው ወደ ፖለቲካ እንግዲህ ለመጀመሪያ በዚህ በፖለቲካው ትግል በህቡ ለመታገል ከፈረንሳይ ሶስት ኢትዮጵያውያን በ1963 በኢትዮጵያ አቆጣጠር ወደ ኢትዮጵያ ተመልሳችኋል። እርሶ፣ ዶክተር ወርቁ ፈረደ እና እርሶ ዶክተር ወርቁ ፈረደ እና አቶ ዳንኤል ታደሰ ናቸው የተመልሳችሁት። የመኢሶን የህቡ እንቅስቃሴ እንግዲህ ከቅድመ አብዮት ኢትዮጵያ ምን ይመስል ነበር? እንግዲህ በቀስ በቀስ በተማሪዎች መካከል በሚደረገው እንቅስቃሴ እንደው ነቃሉ እና መደራጀት የፈለጉ ሰዎች የመደራጀት ሀሳብ መጣ እና እንግዲህ አሁን ብዙ ጊዜ የሚባለው ኃይሌ ፊዳ ነው። ግን ኃይሌ ፊዳ ከኃይሌ ፊዳም ጋር ዶክተር ወርቁ ፈረደ የሚባል በጣም ብሩህ የነበረ እና በጣም በእውነት ለመስዋዕትነት የተዘጋጀ የራሱን ኑሮ ትቶ እንትን የሚያደርግ ሰው ነበር። እሱ ሆነው የመነሻ ፕሮግራም አዘጋጁና የመኢሶን ስብሰባ የመስረታ ስብሰባ ሃምቡርግ ተደረገ። እዚያ ላይ ተመሰረተ። እንደተመሰረተ ይህ እንግዲህ በፈረንጅ 68 ነው። ይሄ በሰባው አንዱ መጀመሪያ ላይ ከዶክተር ወርቁ ፈረደ እንዳልኩ ዳንኤል ታደሰ እና ዶክተር ተፈራው እንዲሆንን ተመለስነች። እንደመጣን ደግሞ ትንሽ እንደቆየን አብዮቱ ፈረደ። እንግዲህ ያን ጊዜ የምንሰራው በህቡ ነው። ስለዚህ ብዙ የምንገናኘው በአንድነት የምንገናኘው ሶስት ሶስት የሆነ ስለምትናረግ ከወርቁ ፈረደ እና ከተፈራ ወንድ ጋር ነበር። በአንድ ህዋስ ነበር የምትሰሩት ሶስታችሁ? በህዋስ ነበር የምንሰራው። ግን እኛን አገር ውስጥ ላለው እንዳመራር ምቅጠት ስለነበር እያንዳንዳችን ሌሎች ግንኙነቶች ፈጥረን የአንድነቱን ሁኔታ ለማረጋገጥ እንሞክር ነበር። እንግዲህ በዚህ ሂደት ውስጥ አብዮቱ ፈነዳ። ሲመነዳ ከአብዮቱን በፊት ባሉት አንድ ሁለት ዓመታት ሲበቆየንበት ጊዜ
በሀገሪቱ ውስጥ ያሉትን እንቅስቃሴዎች ለማየት እንሞክር ነበር። ራሳችንም ለማደራጀት ይችላል ለማደራጀት ከሌሎችም ጋር ግን ሌሎች ድርጅቶች እንዳሉ እንጠረጥራለን። ሁሉም በህቡ በድብቅ ስለሚሰራ ግን ልክ አብዮት ሲፈነዳ ትልልቅ ጥያቄዎች መጡ። አንደኛው የሽግግሩ መንግስት ምን ይሆናል? በምንድን ነው? በአጋጣሚ የአቶ ክልሉ ሀብተወልድ መንግስት አስተዳደር ባልተለመደ ሁኔታ ትቻለው አለ። አፄ ኃይለ ሥላሴ አዳዲስ ሰዎች ፈልጋሉ። ወዲያው ልጅ እንዳልካቸው መኮንንን አደረጉ። ግን ይህንን እንቀበላለን ወይንስ የለም? ሽግግሩ መንግስት መሆን ያለበት ጊዜያዊ ህዝባዊ መንግስት ነው የሚባል አቋም በሰፊው በተለይ ዩኒቨርሲቲ ውስጥ እንግዲህ የምንቀሳቀስበት ነበረው። ዩኒቨርሲቲ ውስጥ ዩኒቨርሲቲ በብርሃን ማህበሩ ወደ መከፋፈል ሄድን ነበር። ቋሚ የነበሩት እና የመጀመሪያዎቹ እንትኖች ያው የዩኒቨርሲቲ መምህራን ማህበር ሲባሉ እኛ ፎረም ፎር ኢትዮጵያን ሬቮሉሽን የሚል አቋቁመን ፎረም የፎረም አባል ሁኔታ ነበር። በዛ እንትን ውስጥ እንግዲህ ከልዩ ልዩ አዝማሚያ ያሉ ሰዎች ነበር። የሽግግር መንግስቱ መሆን ያለበት ጊዜያዊ ህዝባዊ መንግስት። እንግዲህ ጊዜያዊ ህዝባዊ መንግስቱ እንዴት ይሆናል የሚለው እንደተጠበቀ ሆኖ በዚህ አሁን እንደምታውቁት እንግዲህ የልጆች መንግስት ይበቃናል ሁሉ ስም ብዙ አይነት መፈክሮች ይደረጉ ነበር። ምክንያቱም እንዳልካቸው መኮንንን ፋታ ስጡኝ እያሉ ቢማጸኑም አብዮቱ ምንም ፋታ ሊሰጣቸው ስላልቻለ በልጅ ሚካኤል ምሩ ተተኩ እና ያንን ቢሆን መቀበል ችግር ጊዜያዊ ህዝባዊ መንግስት እንፈልጋለን ይባላል። ይሄ ማለት ከኢህአፓ ጋር ተመሳሳይ ጥያቄ የነበራችሁ ማለት ነው፣ በጊዜያዊ ህዝባዊ መንግስት ይቋቋም ላይ ነገሩ ምን መስል ከኢህአፓ ጋር ኢህአፓ መቋቋሙን እናውቃለን፣ ግን ኢትዮጵያ ውስጥ ያሉ ውክልናና አደረጃጀት ምን እንደሆነ አናውቅም። አብሮ ግን ዩኒቨርሲቲ ውስጥ ለምሳሌ ፎረም ውስጥ በኋላ ስናይ ብዙ ያኔ እነማን ነበሩ ዩኒቨርሲቲው ፎረም ውስጥ የሚያስተዋውቋቸው የሚያስታውሷቸው ከመኢሶንም ከያፓም አባላት የሚያስታውሱት ካለ? ብዙ ናቸው እንግዲህ በኋላ ጎልተው የወጡት ለምሳሌ እሸቱ ጦሌ፣ እንደው በጣም እንትን የሚባሉት ያፓ አሁን ለትዝማሉ ብዙ ጥሩ በጎበዝ እንትኖች ነበሩ። ዶክተር ዮናስ አድማሱ ዮሐንስ እንደዚህ ያን የታወቁ አየለ የሚባል በኋላ የተገደለ ነጋ አየለ ነበሩ። እንግዲህ አሁን ቆየንና ብዙ ነገር ውስጥ ያለፍ ግድ ለማንኛውም በዚህ ሂደት ውስጥ እንግዲህ አሁን በዚህ ሂደት ውስጥ ደርግ መጣና ሲመጣ ደግሞ በደርግ ጋር ያለን አቋም ምን መሆን አለበት ይባለ እንግዲህ ሁሉም በዛን ጊዜ መደበኛ ሚዲያውም በጣም ክፍት ሆኖ ነበር እና ለውይይት በጣም ሰፊ እንትን ይደረግ ነበር። ብዙ አይነት ጽሁፎች ይወጣሉ። በህቡ ከሚወጡት ከሚበተኑት ወረቀቶች በተጨማሪ በእነኛ መድረኮች መነጋገር ተጀመረ እና እንግዲህ ደርግን እንዴት ነው የምናየው የሚባለው ጥያቄ መጣ። በተወሰነ ደረጃ እግሩ የለም። ይሄ ጥንቅሩንም ስናየው ከዝቅተኛ መኮንኖች እስከ ወታደር ድረስ ያለበት በመሆኑ የሰፊ ህዝብ ሊወክል የሚችል ስለሆነ እንየ ውስጥ የሚል ወገን ነበር። የለም ሌላው ፋሽስት የሚል ነበር። እንግዲህ አሁን በኋላ ሲታይ እንግዲህ ለምሳሌ ፋሽስት የሚለውን ያጠምጥም የነበረው የአፓ እንደሆነ ግልጽ ሆነ። እኔው ደግሞ የሚለውን ግን ያን ጊዜ በድብቅ ስለነበር ብቻ ሁለቱ አይነት ክርክር መጣ። እኔው ለሂደቱ ለለውጡ ሂደት
አስተዋጽኦ ሊያደርግ ይችልበት አለ፣ ግን በጥንቃቄ መታየት አለበት እና ሂሳዊ ድጋፍ ነው የሚያስፈልገው የሚል አቋም እንትን ተብሎ ነበር። አሁን እንግዲህ ይሄ ሁሉ እየተካሄደ ያለ ውጭ የነበሩት አመራሮች የመኢሶን ወደ አዲስ አበባ መጡ። እነ ዶክተር ኃይሌ ፊዳ ማለት ነው። እነ ኃይሌ ፊዳ፣ እነ ዶክተር ነገደ ገበዜ መጡ። ሲመጡ መወያየት ጀመር። ውስጥ የነበር ነው ምናት አሁን ነገርን ለመረዳት እንዲያመች እነ ኃይሌ ፊዳ ውጭ የነበረው አመራር በተለይ በኢትዮጵያ ተማሪዎች ማህበር ውስጥ ከፍተኛ ሽኩቻ ታደረጉ ነበር ከኢህአፓ ጋር በግልጽ እዛ ውጭ ግልጽ ስለሆነ ምንም ችግር የለም፣ በግልጽ አረቡ ነበር እና እንደሚታወቁት በዚህ አንዱ ትልቁ መሻኮቻ ያደረጋቸው የተማሪዎች ማህበር የተማሪዎች ማህበር ውስጥ እንደምታስታውሱት መኢሶን በአውሮፓ አይሎ ወጣ፣ አሜሪካ ውስጥ ክፍፍል ሆነ። በዚህ ውስጥ በጣም ተቃጥረዋል። አሁን እዚህ በሚመጣበት ጊዜ ሶስተኛ ጉዳዩ አሁን ከጊዜያዊ ህዝባዊ መንግስት ደርግን እንዴት እንየው ከሚለው በተጨማሪ የመጣው ኢህአፓ ምንድን ነው የሚለው በመኢሶን ውስጥ አሁን ውስጥ ያለ ነው። በሶስቱም ላይ የተወሰኑ አቋሞች ይዘናል። አንደኛ ጊዜያዊ ህዝባዊ መንግስት እንደ ታክቲካል እንደ ጊዜያዊ መፈክር ትክክል ነበር። አሁን ደርግ ሲመጣ ለየት ያለ ሁኔታ ውስጥ ለመንገባ እንደ ማንኛውም ታክቲካል የሆነ ነገር መሸጋገር የምናደርገው ነገሮች ሁኔታውን አይቶ መለወጥ ይቻላል እንጂ ውጭ የነበሩት ግን መጀመሪያውን ሄደው መሀል ሰፋሪ እንትን ነው እንጂ እንደዚህ ብለው ነገር ነው። ጊዜያዊ ህዝባዊ መንግስት ሚባል የሚስከበርት መፈክር ነው እንጂ ተራማጅ እንዲህ አይነት ምክር መደገፍ የለበትም የሚል አቋም ስለነበራቸው የተለያየ ይህን ያለ የከረረም ባይሆን ለማንኛውም የአስተሳሰብ ልዩነት እንዳለ የሚያሳይ ነበር። ሁለተኛው ደርግን እንዴት እናደርገው የሚለው ያለ ሂሳዊ ድጋፍ ነው የሚለው ግልጽ የሆነ ስምምነት ተስማማን ሁላችን። ግን ጊዜያዊ ድጋፍ እንዴት ነው የሚተገበረው በሚለው ላይ የሀሳብ ልዩነት አንዳንዶቹ እንደ ጊዜው አሁን ነው እንዲያውም እስካሁን ህግን ሆኖ መስራታችን ማብቂያው ጊዜ አሁን ወጥቶ መታገል ጊዜ ወጥቶ ህዝቡን ማንቃት ማደራጀት እና ማስታጠቅ የሚችባልበት ጊዜ ስለሆነ መውጣት አለብን። ሌሎቻችን በጣም በጥንቃቄ እያደረገ ሲሉ ነገሮቹ ወዴት እንደሚሄዱ ገና ጌጠኛ ስራ ነውና በነገሮቹ ሂደት ውስጥ ቁጥጥራችን ጠንካራ ስላልሆነ ቢያንስ ቢያንስ አመራሩን በማያጋልጥ አኳኋን እና አደጋ ቢመጣ ድርጅቱ ማትረፍ በሚሆን አኳኋን መሄድ አለብን። እንግዲህ በግልጽ ወጥቶ ከማለት ድብሎ ከመደበቅ መለስ ባለ አኳኋን እንድንገናኝ ስምምነት ተደረገ። ግን ይሄ አፈጻጸም ላይ ደግሞ ራሱ ችግር አመጣ። ማን ነው ይፋ ወጥቶ መኢሶን ወክሎ መናገር ያለበት የሚለው ላይ አንዳንዶቻችን ዋና ዋና መረጃዎቻችን መውጣት የለባቸው። ምክንያቱም እንዳልኩት ሂደቱ ምን እንደሚሆን ሲመኝ አይ ደግሞ አሁን ወጥቶ ከሚለው ስለዚህ ለምሳሌ እንደነ ኃይሌ ፊዳ ሌሎች ቀጥታ ድርጅት ቀጥታ በመሳተፍ ተጨማሪ የህዝብ ድርጅት ጽሕፈት ቤትን በማቋቋምና ዋና መሪ በመሆን ተሳተፉ። እንግዲህ ሶስተኛው የነበረው ኢህአፓን እንዴት ነው የምናየው የሚል አሁን እንዳልኩ ውስጥ ከነበራቸው ከፍተኛ የነበረ ሽኩቻና ከመታያቸው የተነሳ ሁሉም ተፈራርጀዋል። አንዱ ግማሹ ፎኮስ ፊዴስ ወዘተ ተብለው ተፈራርጀው ስለነበር እዚህ በሚመጡበት ጊዜ ይ እነሱ ይህን ውስጥ ድፋታ ነው እንጂ ምንም አቤት ይቻለን የሚል አቁም ነበረባቸው። ከውጭ የመጡት እንዲች እኛ ደግሞ በተራማጆች መካከል ያለ ልዩነት እና አያያዙን ማየት ነው እንጂ እና ተግባብቶ የምንሰራበት ሁኔታ መፍጠር ነው እንጂ
ጥላት መፈረጅ የለብኝም። በዚህ ምክንያት ከሁለት ዓመት እንደዚህ አብረን ከቆየን በኋላ ተለያየ። የማዕከላዊ ኮሚቴ አባል ነበሩ እርስዎ? ወይ የፖሊት ቢሮ አባል ነበሩ? የመይሶን እርስዎ ዶክተር ወርቁ ወረደ እና ዶክተር ባልና እንዳልኩ እንግዲህ በህዋስ ስለነበር ከአመራር ውስጥ ነበር። ያን ጊዜ መስራች አባል የሚባለውና በየቦታው ያለው ቅርብር ነው እንጂ በኋላ እንደነበረው ፖለቲካ ቢሮ ምናምን አይነት አልነበረም፣ ግን ከመሪዎች ውስጥ ነው። በኋላ ልዩነታችሁ ምን ይመስል ነበር? እርስዎ ዶክተር ተፈራ ወንዴ እና ዶክተር ወርቁ ፈረደ በድምፅ ብልጫ ተሸንፋችሁ ነው የወጣችሁት? እንደ አንጀኛ ተቆጠራችሁ ወይንስ ወደ ኢህአፓ አደሉ ተባላችሁ? አይ እንደሱ ሳይሆን በሀሳብ ልዩነት እንዳልከው በድምፅ ብልጫ የተመረጠ እንግዲህ ያን ጊዜ ኦልሞስት እንትን ይባል ነበር እና በአንድ ስድስት ሰባት ስምንት ሆነን ተሰባስበን በምንነጋገርበት ጊዜ አመራሩ በምንነጋገርበት ጊዜ በደንብ ተበለጥ። ስለዚህ ወጥን። አቶ ይህን እንደምታውቀው ኃይለ ፊዳም መንግስት በሰጠው በእስር ላይ በነበረ ጊዜ ገልጾታል። አንዳርጋቸውም አስግድ መጽሐፍ ውስጥ በአጭር የተቀጨ ረጅም ጉዞ በሚለው መጽሐፍ ውስጥ በደንብ ገልጾታል። ጥሩነቱ እንዳልከው ይኸው ተርፈን ለምስክርነት ቀርተናል። በሌሎች ድርጅቶች የደረሰውን ታውቃለህ። መለያየት ሲመጣ፣ በሀሳብ መለያየት ሲመጣ፣ በአካልም መጠፋፋት በሜሶን ይሄ ልምዳ እንግዲህ ያኔ እናንተ እንደገመታችሁት ህቡ አመራሩ ህቡ በገሃድ ወጥቶ መንቀሳቀስ ከጀመረ በኋላ ቀጥሎ ህቡ ሊገባ ሲል ያው እንግዲህ ሂሳዊ ድጋፍ ኮስት ያደረገው ነገር አለ። የሁሉንም የድርጅቱንም ከፍተኛ አመራር አባላቶች ህይወታቸው ሊቀጥር ችሏል። እናንተ በዚህ ከተለያችሁ በኋላ ደርግ እንዴት አያችሁ? ወደ ሌላስ የፖለቲካ ድርጅት ገባችሁ ሆይ? እንግዲህ እንዳልከው ብዙ ነገር ማለት ይቻላል፣ ግን በተጨባጭ የምናውቀውን እኔ የማውቀው ይል እኔ የዩኒቨርሲቲ አስተማሪ ነበርኩ፣ የሕክምና ፋክልቲ አስተማሪ ነበር እና የሚፈልገውምና ምኞቴም በማስተማሩና በምርምሩ ማደግ ነበር። አብዮቱ እንደመጣ እድገት በህብረት ዘመቻ ሲታወጅ ጤና ፕሮግራም ኃላፊ ተደርጌ ተሰየ። አንድ ዓመት ተኩል ያህል እዚያ ከሰራ በኋላ ተመልሼ ዩኒቨርሲቲ ገብቼን አንዱ ጥቂት ጊዜ እንዳስተማር ጥናት ተደርጎ በዩኒቨርሲቲ በኩል የተደረገው ጥናቱ ተደርጎ የኢትዮጵያን ከፍተኛ ትምህርት ማስፋፋት አስፈላጊ ስለሆነ በልዩ ደግሞ ግልጽ ነበር አስፈላጊነቱ ነበረ። ኮሚሽን ተቋቁሟልና የዚያ ኮሚሽን አንድ ቀን የትምህርት ሚኒስትሩ ጠርተውኝ ለዚያ ኮሚሽን ሶስት ሰዎች የሚያቅርበውና የሚታወቅ ነው የሚል የበለጠ ለሀገር አንደኛ ልምዱ ችሎታው የለኝም፣ ሁለተኛ የበለጠ የምጠቅመው በማስተማሩና በምርምሩ ስለሆነ ይቅርብ እንችል አይግደኝም፣ እኛ ካልተባበርን እንዴት ይሆናል አሉኝ እና ከትንሽ ቀን በኋላ ድርጊት በቤት ተጠርቼ ያን ይጠይቁ ነበር። አሁንም ሊጠይቁ ነው ብዬ ሲሄድ የለም ያውጡ ተባል እጃችን አውጥተን ኮሚሽኑ ኮሚሽነር ሆናል። እንግዲህ የዛ ጊዜ የትምህርት ሚኒስትሩ ማን ነበሩ? እርስዎ የከፍተኛ ትምህርት ኮሚሽን ኮሚሽነር ሲሆኑ ዶክተር ኃይለ ገብርኤል ዳኜ ነበር የመምህራን ማህበር ፕሬዚደንት የነበሩት አዲስ አበባ ዩኒቨርሲቲ መምህራን ማህበር ፕሬዚዳንት ነበር። የመምህራን ማህበሩ ጠቅላላ ሳይሆን የአዲስ አበባ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ መምህራን ማህበር። እንግዲህ ከመይሶን ከወጡ በኋላ የቀድሞ የትግል ጓዶቾ ከመንግስት ጋር ሂሳዊ ድጋፍ በሚል እየሰሩ በነበረበት ወቅት እርስዎ በስንት ዓመተ ምህረት ነው ይህንን ኃላፊነት የተሾሙት የተሰጠው የከፍተኛ ትምህርት ኮሚሽን ኮሚሽነር? ከመይሶን መመታት በኋላ ነው ወይስ ከመመታቱ በፊት ነው? ከመይሶን ከተነሳ በኋላ የፈረንጅ 72 የኛ 74 አብዮቱ እንደፈነዳ ከዓመት በኋላ ነው።
ዓመት በኋላ ነው። ኦኬ። ከዛ በኋላ እንግዲህ እርስዎ ኢሰፓኮም በኋላ የኢሰፓም ማዕከላዊ ኮሚቴ ተለዋጭ አባል ነበሩ። በሚኒስትር ማዕረግ የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩትም የመጀመሪያው ሚኒስትር ነበሩ። በኋላ እንግዲህ ወደ ኢሰፓኮም ሲገቡ ወደ ሌላ ፖለቲካ ፓርቲ ከመኢሶን በኋላ ሽፍት አረጋችሁ እርስዎ ዶክተር ተፈራ ወንዴ እና ዶክተር ወርቆ ፈረደ እሳቸውም ኢሰፓኮ ውስጥ ሰርተዋል። እንግዲህ የሆነው እንዳልኩ ከፍተኛ ትምህርት ኮሚሽን ተብዬ ተሰየምኩ። እምቢ ማለት ተገቢ መቶ ስላላገኘኝ ሰራው። በዛ ሂደት ውስጥ እንዳለን ኢሰፓኮ መሰረት ስለነበረ የኢሰፓኮ አባል ተደርጋል። ማንም የጠየቀኝ የለም። ተደርጋል ተባልኩ እንግዲህ ያሉ ከዛ እንዲያውም የኢሰፓኮ ማዕከላዊ ኮሚቴ ተለዋጭ አባል እና በእውነት በኢሰፓኮ ውስጥ እና በኢሰፓ የነበረኝ ተሳትፎ እዚያ ነበር። ገብታል እንጂ በፖለቲካ አስተሳሰቤ አብረህ ወይ ብሎ ጠየቀኝም የለ እንትን ማለት ግን አንዳንድ ቦታ ላይ እንግዲህ ከመኢሶን የነበሩ ሰዎች በኋላ እንግዲህ እርሶን ይጠቅሳሉ። እነ ዶክተር አለሙ አበበን በተወሰነ እንግዲህ ያኔ እነ ዶክተር ሽመልስ እና ሌሎችም ወደ አብዮታዊ ሰደድ ውስጥ ሊቀመንበር መንግስቱ ኃይለማርያም በሚመሩት ፓርቲ ውስጥ በመግባታቸው ተርፈዋል፣ ወደ ስልጣን ታጭተዋል የሚሉ አሉ። የማዕከላዊ ኮሚቴ ተለዋጭ አባልስ እንዴት ሙሉ አባል ሊሆኑ አልቻሉም? እስኪ ሁለቱን እንደ አያይዘው ይመልሱልኝ። እንዳልኩ መጀመሪያውንም አባል መሆኔም እና የተለዋጭ አባል መሆኔም ከኔ ፈቃድ ውጭ ነው። ሁለቱም ከዛ በኋላ በእውነት ለምን ከፍተኛ ቦታ ላይ እንደገባኝ ጥያቄ የበለጠው ከፍተኛ ቦታ ላይ አልደረስክም ለማለት ከሆነ እኔም ፈልጌ አላውቅም፣ እነሱም ይበቃል ብለው ባይገምቱ ብጠየቅ ኖሮ ምናልባት እሻል። በመሰረቱ እንዳልኩ እኔ የኔ ምኞት እና ፍላጎት መማርና በማስተማሩ እና በምርምሩ ነው እንጂ በመንግስት ስልጣን ፍላጎት ምኖኝ ነው። ኦፍኮርስ የጤና ልዩ ትምህርት በጤና ጥበቃ ሲሆን ጤና ጥበቃ ደግሞ እንደሚታውቀው በእንግሊዝኛው ፐብሊክ ሄልት፣ ፐብሊክ የሚለው ከፖለቲካ ጋር በጣም ያያይዘን የህዝብ ጤና ጥበቃ አሁን የኛ ቀደም ሲል የህዝብ ጤና ጥበቃ ነበር። የህዝብ ማለት ሁልጊዜም ቢሆን የፖለቲካ ጥያቄ አለበት። ስለዚህ ስለ ፖለቲካ በፖለቲካ በመደበኛው ፖለቲካ መንግስታት ተፈኝ ብቻ ሳይሆን በሙያም ዝንባሌ ነበር፣ ግን ቀጥታ የፖለቲካ ሰው በመሆን ፈረንሳዮች እንደሚሉት ፖለቲክ ፖለቲሽያን እንደው ለፖለቲካ በማደር አይደለም ነበር። ስለዚህ ብጠየቅ የሚቀበል አይመስልም። ዶክተር አየራድ ከከፍተኛ ትምህርት ኮሚሽን ኮሚሽነርነቶ እንዴት ተነሱ? እንደ ማንኛውም ዛሬም እንዳለብን ትልቅ ጉዳይ ችግር አንዱ በከፍተኛ ትምህርት በኩል የሚያስፈልገንን ሁኔታ ላይ መድረስ አለመቻላችን ማለት በዛን ጊዜ አንድ ዩኒቨርሲቲ ብቻ ነበር። ብዙ የትምህርት ክፍሎች የሉ። የሚቀበላቸው ተማሪዎች በጣም ዝቅተኛ ነበር። መንግስት ደግሞ በፍጥነት ማደግ ይፈልጋል። በፍጥነት ለማደግ ደግሞ የሰለጠኑ ሰዎች ያስፈልጋሉ፣ በልዩ ልዩ መስኮች። ለምሳሌ አሁን አርት ፋክልቲ የሚባል ብቻ ነው እንጂ የነበረን እና ትኩረቱ ይበልጡን በሳይንሱ ላይ ማለት ኬሚስትሪ፣ ባዮሎጂ፣ ማቴማቲክስ እንደዚህ ነው እንጂ ታሪክ፣ ጂኦግራፊ እንደዚህ በሶሻል ሳይንስ ላይ ለምሳሌ በአስተዳደር በኩል በመንግስት አስተዳደር በኩል በአካውንቲንግ በሂሳብ አያያዝ በኩል ፋይናንሻል ማኔጅመንት የገንዘብን አስተዳደር በኩል ትምህርት አለብን። አሁን ለምሳሌ ማለት ሌላም ሌላም ብዙ ነገሮች ማለት ትልቅ በአፍሪካ አንደኛ የሆነ የከብት ሀብት እያለን የራሳችን የከብት ሕክምና ትምህርት መስጫ ድርጅት አለበት ወዘተረፈ። ስለዚህ አስፈላጊነቱ ግልጽ ነበር፣ ጥናቱም ይህንን የሚያሳይ
ግን አሁን እንዴት ይፈጸም በሚባልበት ጊዜ ከፍተኛ ችግሮች ውስጥ ገባለ። ለምን ቢባል መንግስት በጣም በተፋጠነ እንኳን እንዲያድግ ይፈልጋል። ይሄ ሁላችንም የሚገባ ነው። በሌላ በኩል ጥናቱን አድርጎ ማድረግ አለበት ብሎ ሀሳብ ያቀረበው ዩኒቨርሲቲ ደግሞ ስናድግ ግን በጥንቃቄ እድገት መሆኑን እንጂ ብሽበት አለመሆኑን ማረጋገጥ አለበት። ስለዚህ ጥራቱ መጠበቅ አለበት። ይህን ማዛመዱ ቀላል አልነበረም። እንደ አንዳንድ ዋና ዋና ተግዳሮቶችን ለማመልከት አንደኝ፣ ሌላው ደግሞ ዩኒቨርሲቲው እንደምታውቁት ያን ጊዜ ራስ ገዝ ነበር። ቻንስለሩ ቀዳማዊ ኃይለ ሥላሴ ነበሩ። ከዛ በኋላ በታች ግን የራሱ አስተዳደር እንደሚቻሉት እና አሁን ከፍተኛ ትምህርት ኮሚሽን ተቋቁሟል። ይህ ከፍተኛ ትምህርት ኮሚሽን ተቋቁሟል ከፍተኛ ትምህርትን ለማሳደግ እና በማሳደጉ ሂደት እንግዲህ የተወሰኑ ቁጥጥሮችን እና አመልካች የሆኑ ሂደቶችን ማመልከት ማለት ነው። ስለዚህ ዩኒቨርሲቲውንም በተወሰነ ደረጃ ይመለከተዋል ማለት ነው። ለማንኛውም በዚህ ሂደት ውስጥ እንግዲህ በእውነት ሂደቱ ቀላል አልነበረም። ግን በጥሩ ሁኔታ ለማመቻቸት ይቻል። እንዴት ቢባል አንዱ በእውነት ለሚገባው እውቅናው መስጠት ይገባል። የዩኒቨርሲቲ ፕሬዚዳንት የነበረው ዶክተር ዱሪ መሐመድ የነበሩት አንተ ስለምለው ይቅርታ፣ ግን ችግር የለም። ዶክተር ዱሪ መሐመድ በእውነት በጣም ያውቅበት ነበር። ህይወቱን በሙሉ ዩኒቨርሲቲ ውስጥ ነው ያሳለፈው። በፈገግታና በእንትን ማለፍ ይችላል። አሁን እንግዲህ እንደምታውቁት ጉዳዩን በቀጥታ የሚከታተሉ የደርግ አባሎች ነበሩ። አንዳንዶቹ በቀና እና ሁሉን ነገር በመመካከል ለመፈጸም ዝግጁ ናቸው። ሌሎቹ ግን ደግሞ እናንተ እንዲያው ዝም ብላችሁ ወዲህ ወዲያ ስታመነቱ የሚሉ ነበሩ። እነኝን ሁሉ በፈገግታ እየሸኘ እንትን እያደረግ ለማለፍ ችለናል እና በማድ ሊጠቀስ በሚችል አኳኋን እድገት ማድረግ ተችሏል። ከአንድ ዩኒቨርሲቲ ወደ ሶስት ዩኒቨርሲቲ ከሄድ በትምህርት መስኮች ደግሞ በልዩ ልዩ ደረጃ በልዩ ልዩ ዶች ለምሳሌ የእንስሳት ሕክምና ትምህርት መክፈት ጀመር። ዶክተር ፍስሐ ገብረአብ የሚባል በኋላ ፕሮፌሰር ለሆነች ሊመሰገን የሚገባው ሰው ነው። ቀላል አይደለም። ምክንያቱም የምንጀምረው ከባዶ ስለሆነ ግን ደብረ ዘይት እንደሚታወቀው ቢሾፍቱ ደብረ ዘይት የእንስሳት ምርምር አብያ ስለነበር የክትባት መንትን ስለነበር ከሱ ጋር በማዛመድ ጥሩ ስራ ተደርጎ አሁን አንቱግ የሚባል የማሰልጠኛ ሌሎችም ለምሳሌ ኮመርሻል እንዳልኩት ህዝብ አስተዳደር፣ በመንግስት አስተዳደር፣ በሂሳብ አያያዝ፣ በምን በምን ዩኒቨርሲቲ ትምህርት አይሰጥም። ኮሜርሻል ስኩል ግን በጣም በታወቀ ደረጃ ለብዙ ለትልቅ ድርጅቶች አለ። ኢትዮጵያ መብራት ኃይል፣ ባንክ ወዘተርፈ እና ኢትዮጵያ አየር መንገድ ትልልቅ መሪዎችን ያወጣ ድርጅት ነው፣ ምንም እንኳን በዲፕሎማ ደረጃ ቢሆን። ስለዚህ ለማሻሻል እና እድገት ለማምጣት በዛ ላይ መመስረት አለብን ብለን ትመካከል አቶ ሰይፉ ዘለቀ የሚባለው ሰይፉ ዘለቀ ከመጀመሪያው ጀምሮ የነበሩ እንትን ነበሩ። እሳቸውን በደስታ ተቀበሉት፣ ዩኒቨርሲቲው ተቀበለ። ስለዚህ አመቻችን እና እድገቱን በእነኝህ ትምህርቶች የአስተዳደር የአካውንቲንግ፣ ሌሎች ዘርፎች በዛ ተጀመረ። እንዲያው ለጨዋታ ያህል ኮመርሻል ስኩል የሚለው የኮመርስ ትምህርት ቤት የሚለው ስም ሆኖ ነበር። የንግድ ስራ ትምህርት ቤት በኋላ ወደ ጁኒየር ኮሌጅ ኦፍ ኮሜርስ ተለውጦ ነበር። ግን ይሄ ነው ትልቁ ችግር። እኛ ሰበሉት ለቀናኔ የለም ትምህርት ቤት የሚለውን ስኩል የሚለውን ስም እንደያዘ መቀጠል አለበት። ዩኒቨርሲቲ የዲግሪ ትምህርት ይሰጣል፣ ግን ስኩል ይባላል። አይ ብዙ ሰው አንዳንድ መምህራንም
ግን ይበልጡ ደግሞ ተማሪዎች እናንተ ከትምህርት ቤት ወጣ ሰርቲፊኬት እንዴት እንዲያለን በማለት አይሆኑም። እንደምታውቀው በብዙ ሀገሮች እኔ የተማርኩበት ኢኮል ሳንቲነባል ትምህርት ቤት ማለት ግን አንቱ አሁንም የተባለ ትምህርት ቤት ነው የሆነው። አዲስ አበባ ስኩል ኦፍ ኮሜርስ ነው የሆነው፣ በአዲስ አበባ ዩኒቨርሲቲ ስር ሆኖ። አዎ ስኩል ቢሮ ቢቀጥል ጥሩ ነበር ነው። ለንደን ስኩል ኦፍ ኢኮኖሚክስ በዓለም ላይ ዋና የታወቀ እንትን ነው፣ ዲግሪ የሚሰጥ እንትን የዩኒቨርሲቲ አካል ነው። አሁንም አሉ እኛ ትምህርት ቤት እንዳለ ይቀጥሉ። አሁን እንደምታውቀው ኮሌጅ ነው የሚባለው፣ ኮመርሻል ኮሌጅ፣ የኮሜርስ ኮሌጅ፣ በአዲስ አበባ ዩኒቨርሲቲ ስኩል ኦፍ ኮሜርስ ሆኗል። አሁን ኮሌጅ ኦፍ ኮሜርስ ሆኗል። አዎ ኮሜርስ ትምህርት ቤት የሚባል በአዲስ አበባ ዩኒቨርሲቲ ውስጥ ሆኖ ይቻላል። እንደው ለነገሩ ይቻላል። ነው። እና ለማንኛውም በነኚህና በሌሎች መስኮች ከፍተኛ እንትን ተደርጎ አንድ ትልቁ ነገር የሞከርነው ይሄ ሂደት በሚደረግበት ጊዜ በተቻለ ጥራት፣ መቼም ሁል ጊዜ የሂደት ጉዳይ ምን ላይ ነው ጥራት የሚባለው? ፍጹም የሆነ ጥራት ፈልጋለሁ ያልክ እንደሆነ እድገት ይቀራል። ፈጣን እድገት ፈልጋለሁ ያልክ እንደሆነ ጥራት ይጎዳል። ስለዚህ እንዴት እናመዛዝነው የሚለው ነበር እና ዋናው አስተማሪዎችን ብቁ ማድረግ አንድ እና የሚያድግ ነገር መስራታችንን ማረጋገጥ እንደው ግን እንትን ማለት ሳይሆን በዚህም ለምሳሌ አዲስ አበባ ዩኒቨርሲቲ ያን ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኢትዮጵያዊ ፕሮፌሰር አለ። በአብዮቱ ምክንያት በሙሉ የውጭ ሀገር አስተማሪዎች ሄደዋል። አብዛኛው ደግሞ አስተማሪ የውጭ ሀገር ነበር። በሙሉ ፕሮፌሰሮቹ ውጭ ነበሩ። ስለዚህ ፕሮፌሰርም አልነበር። አሁን እድገት ስንል ዩኒቨርሲቲው ያኔ የሚሰጠው የነበረው በመጀመሪያ ዲግሪ ብቻ ነበር፣ የባችለር ዲግሪ ብቻ ነበር። እድገቱ አንዱ የበለጠ ለማደግ እንድንችል የድህረ ምረቃ ትምህርት መጀመር አለበት። የድህረ ምረቃ ትምህርት ደግሞ ቢያንስ የተወሰነ ደረጃ የድህረ ምረቃ ትምህርት ወስደው ልምድ ያላቸው ሰዎች ቢቻል በፒኤች ደረጃ ያሉና በፕሮፌሰር ደረጃ ያሉ ሰዎች የተወሰኑ ያስፈልጋል፣ ምንም በሌለበት። ስለዚህ ከፍተኛ ጥረት አይደለም። እንደው ለነገሩ ፕሮፌሰርም አወጣን እንዴት የሚለውን ከፈለግ በኋላ መናገር ይችላል። ሁለተኛው ድህረ ምረቃ ትምህርትን ለመጀመር ዩኒቨርሲቲው ይፈልጋል፣ ግን ደግሞ እንዱ ዝም ብሎ የውሸት ድህረ ምረቃ መክፈት አይፈልግም። እኛም ይገባናል። በነገራችን ላይ አሁን የምናገረው ከሌላ ወገን ሆኜ ነው እንጂ መቼም ብሎም እንትን አሁን እንዴት አድርገን እንሂድ በሚባልበት ጊዜ ያልኩ አስተማሪዎች ማውጣት ያስፈልጋል። ግን ደግሞ በአንድ ጊዜ ሁሉንም ማሟላት ስለማይቻል ጀምሮ የሚያድግ መሆኑ በትንሽ በትንሽ ጥሩነቱ ድህረ ምረቃ ትምህርት በትንሽ ማካሄድ ትችላለን። 10 20 ተማሪ በመወሰድ ፈንታ አንድ ሁለት ተማሪ ይስደ በአንድ ሁለት አስተማሪዎች ፕሮፌሰርን ባይሆኑ ተባባሪ ፕሮፌሰርነት የደረሱ ካሉ እና ይህንን በማድረግ ከፍተኛ የማስግባባት እና የማስረዳት ትንቱን ከተደረጉ በኋላ አንዳንድ ይቀበሉ የቻሉ ትምህርት ክፍሎች ጀመሩ። ከዛ አንድ ጊዜ ከተጀመረ በኋላ ሁሉም አንዱን እያየ ማደግ ጀመረ። በዚህ እንትን ተግሯል። በጣም በእውነት በአንዳንድ በኩል ቀላል አልነበረም። ለምሳሌ ፕሮፌሰር ማውጣት ኢትዮጵያዊ ፕሮፌሰር እንዴት ነው ያልነበረው የሚለው ተው እና ለምን በውጭ በጣም ተጽዕኖ ስለነበረ ኢትዮጵያዊ ፕሮፌሰር እናውጣ በምንልበት ጊዜ ለፕሮፌሰርነት የደረሱ ሰዎች አሉ ብለን ተመለከት። በተወሰነ ደረጃ የደረሱ አሉ፣ ግን ዩኒቨርሲቲውን ከላይ እስከታች የሚቆጣጠሩ ሰዎች የመጀመሪያዎቹ ተመራቂዎች የነበሩ በዩኒቨርሲቲ ውስጥ ከፍተኛ ከፍተኛ አስተዋጽኦ ያደረጉ ግን በአስተዳደር ተውጦ ስለነበር ዩኒቨርሲቲውን በማስተዳደር በትምህርት ክፍል ኃላፊነት፣ በጂንነት፣ በምክትል ፕሬዚዳንትነት፣ በፕሬዚዳንትነት ሲያገለግሉ የነበሩ እና በዚህ ምክንያት የምርምር ስራዎች ለመስራት እና ለመጻፍ ጊዜ ያልነበራቸው ሰዎች ናቸው። እነሱን አልፎ እንዴት አድርጎ በእንደዚህ አይነት ሁኔታ መጥራት በጣም ከፍተኛ አስተዋጽኦ ያደረጉና ትልቅ ሰዎች ስለሆኑ
በዚህ አይነት ሁኔታ ስጠራቸው አላግባብ እንዳይሆን መጠንቀቅ አለብን እንጂ ለምሳሌ እንደሆነ አንድ እንደው እንደምታውቁት የኢትዮጵያ ሕክምና ትምህርት ውስጥ ከፍተኛ ሚና የተጫወቱ ሰው ፕሮፌሰር አስራት ወልደየስ ናቸው። ፕሮፌሰር አስራት ወልደየስ ከጣሊያን በኋላ መጀመሪያ የሕክምና ትምህርት ከተማሩት ውስጥ ናቸው። ተመልሰው መጥተው ስራ ከጀመሩ በኋላ ዩኒቨርስቲ ያን የሕክምና ፋክልቲ አልተመለሰም ነበር፣ ግን ፖሲቢሊቲስ ኮሚቴ የማስቻል ኮሚቴ የሚባል ውስጥ ተሳታፊ ነበሩ። አፄ ኃይለ ሥላሴ ራሳቸው አንተን ዲን ምት ኃላፊ የምትሆነው ነው ብለው ተመልሰው ሄደው የስፔሻሊቲ ትምህርታቸውን አጥንተው የመጡ ናቸው። አሁን መጡ። እንደምታውቁ የኢትዮጵያን ህክምና ልዩ ገጽታ ሰጡት። በሙያቸው በቀዶ ጥገና አንዱ የተባሉ እና ሰው ሁሉ የሚያሞከሳቸው የዩኒቨርሲቲ የህክምና ፋክልቲ የመጀመሪያ አስተማሪዎች ውስጥ ነበሩ። ከዛ በኋላ ፈረንጆቹ ሲለቁ ዲኑ የትምህርት ኃላፊ ሆኑ። ዶክተር ያየህራድ ቅጣው ይታጠቁ። በክፍል አንድ ብዙ መነሳት የሚገባቸውን ነገሮች በትግል ህይወቶ፣ በትምህርት ህይወቶ፣ በኃላፊነት ባሳለፉት ላይ ጥሩ መረጃ ለሚሆኑ ሀሳቦች ሰንዝረዋል። በተለይ ወጣቶች እንግዲህ ጥሩ መረጃ እውቀት ፈረንጆች ፍሮም ዚ ሆርስስ ማውዝ እንደሚሉት ከባለቤቱ አንደበት አግኝተዋል። ውድ ጊዜዎትን ሰውተው ይህን ቃለ ምልልስ ለማድረግ በመፍቀዶ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልዎታለሁ። በክፍል ሁለት እንቀጥላለን።